ተናስል ተከብራችሁ የብሬዶ ቤተሰቦችና አድማጮች ለቱን ዜናዎችና ሰማችኋለን ዜናውንና ሰማችሁና አውቶማስ ፋና ተምሩ ገረን የዛሬ ሚያዝያ 23 ቀን 2016 ዓ.ም ተረት ዜናዎችን ከመሰማታችን በፊት አረስተ ዜናውን አስቀድማለን። የፋኖ እንቅስቃሴ መጠናከር ያልታወቁ ኃይሎች እርምጃ ለአውሮፓ ህብረት የቀረበው ጥያቄ የጓዳ ስምምነቱና ጀነራሉ ፋሲካና ማስጠንቀቂያው የህወሓት ዛቻ የአረቦች ቁጣና የተባበሩት ዲፕሎማት የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ። በሰሜን ሸዋ ያልተሳካለት የአፍራይል የተባለው የአብያ መዳገዛዝ ባህራይል ኮማንዶዎች በሰሜን ወሎ ከፍተኛ ጉዳት እንደደረሰባቸው ታውቋል። በደቡብ ወሎ የነበረው ውጊያ ተጠናክሮ ቀጥሏል። የአገዛዙ ወታደሮች በሰላማዊ ሰዎች ላይ ያነጣጠረ ጥቃት ከፍተኛ የጦር ወንጀል በመሆኑ ጉዳዩን ዓለም አቀፍ ተቋማት እንዲያውቁ ጥሪ ቀርቧል። በአማራ ህዝብ ላይ ጦርነት የከፈተው የአብያ መዳገዛዝ የተለያዩ ወታደራዊ ክፍሎቹን በማሰማራት እየደረሰበት ያለው ሽንፈት ተጠናክሮ የቀጠለ ሲሆን በቅርቡ በሰሜን ሸዋ ያሰማራውና ከፍተኛ ጉዳት ደረሰበት ያፈር ኃይል የሚል መጠሪያ የተሰጠው የባህራይል ኮማንዶ ቡድን ተጨማሪ ኃይል 107ኛ ክፍለ ጦር የተባለውን በሰሜን ወሎ የሚገኙ የፋኖ መሪዎችን ይደመስሳል ተብሎ ተልኮ ተሰጥቶት የተሰማራ ቢሆንም በአከባቢው በሚንቀሳቀሱ ፋኖዎች አስቀድሞ ወታደራዊ የደነት መረጃ ደርሷቸው በወሰዱት የጥንቃቄ እርምጃ በተለያዩ አቅጣጫዎች ከበባ ማድረግ ሙሉ ለሙሉ መደምሰሳቸው ታውቋል። ያፈር ኃይሉ በሰሜን ሸዋ የደረሰበት ሽንፈት ተመሳሳይ በሰሜን ወሎ ያስተናገደ ሲሆን የተሰጣቸው ተልኮ የፋኖ መሪዎችን አነጣጥሮ መምታት ህዝቡን በፋኖ ስም ጥቃት ማድረስ እንደነበር ከተደመሰሱ የአገዛዙ የባህራይል ኮማንዶዎች እጅ የተገኙ ሰነዶች እንደሚያስረዱ ታውቋል። ይበንዲ እንዳለ ያልታወቁ ኃይሎች የተጠናከረ እርምጃ እየወሰዱ ሲሆን በሰሜን ሸዋ ሸዋሮቢት የፋኖን ክልከላ በመቃወም የአገዛዙን ጦርነት ለመደገፍ ከፍተኛ የግብር ጫና በማድረስ ህዝቡንና የተለያዩ ንግድ ቤቶችን ጭምር ሲያስመረረ የነበረ የገቢዎች ቢሮ ኃላፊ በትላንትናው ምሽት በተወሰደበት እርምጃ መገደሉ ታውቋል። ገብረየስ የተባለው የሸዋሮቢት ገቢዎች ቢሮ ኃላፊ ማስጠንቀቂያውን በመተላለፍ በተደጋጋሚ ምክር አልሰማም በማለቱ ወደ ቤቱ ሲገባ ድንገት ባልታወቁ ኃይሎች እርምጃ እንደተወሰደበት ታውቋል። ከመት በፊት ተመሳሳይ የጠላት ተልኮን ለማስፈጸምና በአማራ ህዝብ ላይ ተከፈተውን ወረራ ለማስቀጠል ሲንቀሳቀሱ የነበሩ የሸዋሮቢት ከተማ ከንቲባ ውብሸት አያሌው የጸጥታ ዘርፍ ኃላፊ የተባለው አብዱ በተመሳሳይ ባልታወቁ ኃይሎች መገደላቸው አይዘነጋም። በሌላ በኩል በደቡብ ጎንደር የተጀመረው ውጊያ ዛሬ 3ኛ ቀኑን የያዘ ሲሆን አገዛዙ ጥምር ኃይል ብሎ ያሰለፈው ከአብይ አመድ sultana አስጠባቂ ጦር ጎን የተሰለፉ አድማ በተናና ሚሊሻ ባላትን ጨምሮ በፋኖ ከፍተኛ ጥቃት ዛሬ ማስተናገዳቸው ታውቋል። በርከት ያሉ መደምሰሳቸውና የቀረሃል ተበጣጥሶ በተለያዩ አቅጣጫዎች የፈረጠጠ ሲሆን በተመሳሳይ በደቡብ ጎንደር ስቴም ለአብይ አገዛዝ ጦር ጥይት ማብረጃነት የተሰለፉ አድማ በተና ባላት ምሽግ ውስጥ እንዳሉ በተወሰደባቸው ድንገተኛ ደፈጣ ጥቃት ቁጥራቸው 60 ይደርሳል ከተባሉት አንድ ብቻ በህይወት መትረፉ ታውቋል። የገዛዙ ወታደሮች በደቡብ ጎንደር እየወሰዱት ባለው ሰላማዊ ሰዎች ላይ ያነጣጠረ ጥቃት ከ53 በላይ ቤቶችን ያቃጠሉ ሲሆን በተቃጠሉት ቤቶች ውስጥ አንድ የ75 አመት አዛውንት እናትና አንዲት ህፃን አብረው መቃጠላቸውን ይኸው የጦር ወንጀል በሰብአዊ መብት ተሟጋቾችና በሌሎችም ዓለም አቀፍ ተቋማት ትኩረት ሊያገኝ እንደሚገባም ጥሪ እየቀረበ ይገኛል። በሌላ በኩል የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት በልማት ሽፋን ለመደገፍ በሚል በቅርቡ አብይ አህመድ ይፋ ያደረገው ጽዱና አረንጓዴ ኢትዮጵያ የሚለው ሽፋን በኢትዮጵያ ንግድ ባንክ የተከፈተው አካውንት ሙሉ ለሙሉ በኦሮሚያ ክልል ባለስልጣናትና ከመከላከያ ሰራዊቱ ተወከሉ በተባሉ ግለሰቦች የሚመራ መሆኑን ለአገዛዙ የቀረቡ ምንጮች መሰረት ያደረጉ መረጃዎች መውጣት ጀምረዋል። የተለያዩ ሲያሚዎች በመስጠት ጦርነቱን ለመደገፍ የሀብት ማሰባሰብ ዘመቻ ያሉት ጽዱና አረንጓዴ ኢትዮጵያ በሚል በአዲስ አበባ ከተማ የተለያዩ የህዝብ ሽንት ቤቶችን ለመስራት ይውላል የተባለ ቢሆንም በሽፋንነት የሚያገለግል መሆኑን አስቀድሞ የወጡ መረጃዎችን የሚያጠናክር ሲሆን ይህ ዘመቻ በሁሉም ክልሎች እንዲቀጥል ትዕዛዝ ተሰጥቶ እንቅስቃሴ የተደረገ መሆኑ ታውቋል። ጋዴዎች አገዛዙ የተለያዩ ሲያሚዎች የሚሰጣቸውን በልማት ሽፋን የሚደረጉ የገንዘብ አሰባሰቦች ተጠያቂነት የሌለበትና የአገዛዙን አፈና ለማስቀጠል በህዝብ ላይ የተከፈተ ጦርነት ለማካሄድ የሚውል መሆኑን በማወቅ ልማት ስም የአገዛዙን ጥፋት ከመደገፍ እንዲቆጠቡ ጥሪ እየቀረበ ይገኛል። በሌላ በኩል የፋኑን ጥሪ ተቀብለው ትግሉን ያልተቀላቀሉ የአድማ ብተና አባላት ከጥቃት እንደማያመልጡ በስቲ የአገዛዙን ስልጣን ለማስቀጠል የተሰለፈው ጉማ ክፍለ ጦር ላይ የተወሰደው እርምጃ ማሳያ መሆኑ የተጠቀሰ ሲሆን የሚሊሻ አባላትም አገዛዙ ከህዝባቸው ጋር ካጋጫቸው በኋላ መሳሪያቸውን እንደሚያስፈታውቀው መሳሪያቸው እንደያዙ ወደ ቤተሰቦቻቸው እንዲቀላቀሉ ይህን የማያደርጉ ከሆነ እርሻቸው እንዳይታረስ ከመደረጉ ባለፈ ከፍተኛ ማህበራዊ መገለል እንደሚደርስባቸው በተለያዩ ከተሞች የተጠናከረ ዘመቻ እየተካሄደ መሆኑ ታውቋል።
የአውሮፓ ህብረት በአማራ ብሔር ተወላጆች ላይ ለዘመናት እየተካሄደ የሚገኘው ዛሬም የቀጠለው የዘር ተኮር ጥፍጨፋና ጥቃትን እንዲያስቆም ጥሪ ቀረበ። በአማራ ብሔር ተወላጆች ላይ የሚካሄደውን የረቀቀም የዘር ማጥፋት ወይም ጄኖሳይድን የሚቃወመው መቀመጫውን በስዊዘርላንድ ጄኔቫ ከተማ ያደረገው ስቶፕ አማራ ጄኖሳይድ የተሰኘው ተቋም ዋና ዳይሬክተሯ ዮዲትም ጌዲዮን ለአውሮፓ ህብረት በጻፉት ግልጽ ደብዳቤ የኢትዮጵያ ሀገርነትን በመገንባትም ከመጠቀሱት ኢትዮጵያ ብሔሮች መካከል አንዱ የሆነው የአማራ ብሔር ባለፉት 37 ዓመታት በማነቱም ግድያ መፈናቀል እስራትም ወከባም ሲፈጸምበት መቆየቱን አስተውሰው አሁን ደግሞ ሁኔታዎችም ከድጡ ወደ ማጡም እየተባባሱ ይገኛሉም ብለዋል። በአማራ ብሔር ተወላጆች ላይ በተለያዩ ግዚያትና በተለያዩ ስፍራዎች እየደረሱ ግድያዎችን የሚያሳዩ የምስል ማስረጃዎችን በመረጃነትም ያቀረቡትም ዮዲት ጌታሁን ይህ በመንግስት በረቀቀ መልኩ በስሌት ይካሄዳል ያሉትን የጅምላ ጭፍጨፋም ወይም ጄኖሳይድን በማስቆም ረገድ የአውሮፓ ህብረትም ዓለም አቀፍ የሰላም አስከባሪ ኃይል ወደ ኢትዮጵያ በመላክም የሲቪላኖችን ህይወትን እንዲታደግ ከዚህም የሰባይ መብትም ጥሰት ጋር የተጣጣሙ ወይም የተሳተፉ የመከላከያ የመንግስትም ኃላፊዎችና ግለሰቦች ላይ ማቀብ እንዲጣልባቸው ገደብ የለሽም የሰባይ እርዳታ ወደ ተቸገሩ አካባቢዎችም እንዲገቡ የዲፕሎማሲያዊም ጫናም እንዲፈጠር ሲሉ የአውሮፓ ህብረት ምክር ቤትን ተማጽነዋል። የትግራይ ወታደራዊ አዛዥ ከአራት ኪሎ ጋር ግንባር በመፍጠር በወልቃይት ራያና ጠለምት ያሉ አስተዳደሮችን እስከ ሰኔ 30 ድረስ ለማፍረስ ስምምነት ላይ መድረሳቸውን አስታውቋል። የአብይ ባለስልጣናት ሰሞኑን ለማደናገር ሲሰጧቸው የነበሩ መግለጫዎችን ያጋልጣል ተብሏል። ህወሓት ለአመታት በጉልበት ተቆጣጥሯቸው የቆዩና የከፈተውን ጦርነት መሰረት አድርጎ ነጻ ወጡ የወልቃይት ራያና ጠለምት አካባቢዎችን መልሶ በጉልበት ለመቆጣጠር ከአራት ኪሎ ገዢዎች ጋር ስምምነት ላይ መድረሱን እስከ ሰኔ 30 ድረስ ራያ ብቻ ሳይሆን ወልቃይትና ጠለምትንም አካቶ አዲስ አስተዳደር ለማዋቀር ስምምነት ላይ መድረሳቸውን የትግራይ ጊዜ አስተዳደር ምክትል ፕሬዝዳንት የትግራይ ሰራዊት የሚባለው አዛዥ ጀነራል ታደሰ ወረደ ዛሬ በሰጠው መግለጫ አስታውቋል። ጀነራል ታደሰ ባለፉት ሁለት ቀናት የፕሪቶሪያ ግጭት በዘላቂነት የማቆም ስምምነት አተገባበር በተመለከተ የትግራይ ጊዜ አስተዳደር መከላከያና ከፌደራል መንግስት ባለስልጣናት ጋር የተደረገው ውይይት መሰረት ማድረግ ዛሬ ሚያዝያ 23 ቀን 2016 ዓ.ም በሰጠው መግለጫ ይህን ይፋ ያደረገ ሲሆን የአማራ ክልል ይገባኛል በሚላቸውና የትግራይ ጦርነት ተከትሎ ክልሉ ጠቅልሎ እንደ አዲስ ባዋቀራቸው የደቡብ ትግራይና ጸለምት ወረዳዎች አስተዳደሮች እንደሚፈርሱና ተፈናቃዮች እንዲመለሱ እስከ ግንቦት 30 ቀን 2016 ዓ.ም የጊዜ ሰሌዳ ስምምነት ላይ መድረሳቸውን ይፋ አድርጓል። አብይ አህመድ ከህወሓት ጋር ስምምነት በማድረግ ወልቃይት ራያና ጠለምት አካባቢዎችን መልሶ በጉልበት ህወሓት እንዲቆጣጠር እየሰራ ነው የሚለውን በአንዳንድ ባለስልጣኖቹ በኩል ለማስተባበል ሲሞክር የቆየ ቢሆንም ዛሬ ጀነራሉ የሰጠው መግለጫ ይህንኑ የሚያረጋግጥ መሆኑ ታውቋል። ቀደም ሲል በሰሜን ጎንደር ስር ሲተዳደር የቆየውና የአማራ ክልል አካል የሆነው ወልቃይትን ዛሬም ምዕራብ ትግራይ ብሎ በጠሩት አካባቢ እንዳዲስ የተቋቋመው በነኮሎኔል ደመቀ ዘውዴ የሚመራውን አስተዳደር እስከ ሰኔ 30 ባለው ጊዜ ድረስ ይፈርሳል ሲል ጀነራሉ አስታውቋል። በዚህም ውይይት ላይ ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንዲመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠርና የሚያረጋግጠው የአፍሪካ ህብረት ስምምነት ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን ተገልጿል። ኮሚቴው መቀሌ ላይ ቢሮ እንዳለው ከዚህ ቀደም ጀነራል ታደሰ መናገራቸውን ያስታወሰው ቢቢሲ ተፈናቃዮች ወደ ቀያቸው ከመመለሳቸው በፊት መሬታቸው፣ ቤታቸውና እርሻቸው ተይዞ ሲለሚገኝ በመጀመሪያ ምቹ ሁኔታ እንዲፈጠር መረዳዳት ላይ መደረሱ ተገልጿል። በራያ ሰሞኑን ህወሓት ከአብይ አህመድ አገዛዝ ጋር ግንባር ፈጥሮ የፈጸመውን ወረራ ተከትሎ ከ50 ሺህ በላይ አማራ ብሔር ተወላጆች መፈናቀላቸው የነዋሪዎቹ መፈናቀል በዓለም አቀፉ ድርጅት ኦቻ ጭምር ይፋ የሆነ ቢሆንም ተፈናቃዮቹን በተመለከተና ህወሓት አካባቢውን በኃይል ለመቆጣጠር የወሰዳቸውን እርምጃዎች የአብይ አህመድ ስልጣን አስጠባቂ ጦር በራያ የፈጸመውን ክደትና የወረዳ አስተዳዳሪውና ሰላማዊ ሰዎችን ሚሊሻዎችን በመግደል የሰጠውን ድጋፍ በተመለከተ ሲክድና ሲያስተባብል የቆየ ሲሆን የፕሪቶሪያ ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮች ወደ ቀያቸው የመመለስ እንደሆነ ከሁለት ሳምንት በፊት የተናገረው ጀነራል ታደሰ በአፍሪካ ህብረት አማካኝነት በተደረገው ውይይት መግባባት ላይ ተደርሷል በማለት አካባቢዎችን በተፈናቃይ ስም መልሶ በጉልበት ለመቆጣጠር ያላቸውን እቅድና ስምምነት ይፋ አድርጓል። በቅርቡ በራያ የተፈጸመውን ወረራና አካባቢውን በኃይል ለመቆጣጠር ህወሓት ያደረገው እንቅስቃሴ የአራት ኪሎ ግልጽ ድጋፍ እንደነበረው ሲጠቀስ የቆየ ሲሆን የአብይ አህመድ አገዛዝ ተቆርቋሪዎች ይህንን ለማስተባበል ሲሞክሩ እንደነበር አይዘነጋም። በቅርቡ በራያ የተፈጸመው ወረራ በወልቃይትና ጠለምት አካባቢ ተመሳሳይ እርምጃ ሊወሰድ እንደሚችል አስቀድሞ ግምቶች እንደነበሩ ጠቅሰን መዘገባችን ይታወሳል።
በአማራ ክልል ሰሜን ወሎ ዞን በላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽፈት ቤት ኃላፊዎችም በታጣቂዎች መገደላቸው ተሰማ። ቢቢሲም የአካባቢውን ምንጮችን ጠቅሶም እንደዘገበው የላስታ ወረዳ ዋና አስተዳዳሪው አቶ ጌታቸው መልሴና የወረዳው የጤና ጽፈት ቤትም ኃላፊ የነበሩትም አቶ ሚሊዮን አፈወርቅ በትላንትናው ማክሰኞ በተፈጸመባቸው ጥቃትም መሞታቸው ለጉዳዩ ቅርበት ያላቸው አራት ምንጮችም ገልጸውልኛል ብሏል። ሁለቱ ባለስልጣናት በሰሜን ወሎ ዞን ዋና ከተማ ወልዲያም የነበራቸውን ስብሰባ አጠናቀው ወደ ቤታቸው የተመለሱ በነበረበት ወቅት ከላሊበላ ከተማ በቅርብ ርቀት ላይ ከመትገኘው ኩል መስክን ከተማ አቅራቢያ ላይ ጥቃት መፈጸሙ አብራዋቸው ከነበሩ ኃላፊዎች መካከል አንድ ስማቸው ለጊዜው ያልታወቀ ኃላፊ መገደላቸውን ሁለቱም ኃላፊዎችም መቁሰላቸውን እማኞቹ ተናግረዋል። የባለስልጣናቱ መገደልን በማስመልከትም በወረዳው አስተዳደር ጽፈት ቤት ህንጻዎች ላይ የሐዘን መግለጫ መልእክት መለጠፉን የገለጹት ምንጮቹም በዋና አስተዳደሩ መኖሪያ ቤትም ለክሶ ለመድረስም የአካባቢው ነዋሪዎች ወደ ቤታቸው መሄዳቸውን አንድ የአይን እማኝም ተናግረዋል። የላስታ ወረዳ ዋና አስተዳዳሪው የአቶ ጌታቸው የቀብር ስነ ስርዓትም የሚከናወነው ጥቃቱ ከተፈጸመበት አካባቢ በመትገኘው የትውልድ ከተማቸው ገነተ ማርያም እንደሚሆን የገለጹት የቢቢሲ የአይን እማኞችም የጤና ጽፈት ቤቱ ኃላፊው አቶ ሚሊዮን የቀብር ስነ ስርዓትም በላሊበላ ከተማ እንደሚፈጸምና አስከሬናቸውም ላሊበላ ከተማ መግባቱን ምንጮቹ ተናግረዋል ብሏል። ጥቃቱ በማንና ለምን እንደተፈጸመም ጥያቄ ያቀረበው ቢቢሲ ምንጮቹ በጉዳዩ ዙሪያ ለመናገር እንደማይፈልጉም የገለጹለት ሲሆን ለወረዳው አስተዳደር ቅርበት ያላቸው ምንጮች በበኩላቸው ጥቃቱን የፈጸሙት የፋኖ ታጣቂዎች ናቸው ማለቱን ቢቢሲ ዘግቧል። የፋኖ ታጣቂዎች በጉዳዩ ዙሪያም እስካሁን ድረስም የሰጡትም አውንታይም ሆነ አሉታይ አስተያየትም አልተመለከተም። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ በቅርቡ በእስልምና እምነት ተከታዮች ላይ አነጣጥሮ የፈጸመው ጥቃት ከከሸፈ በኋላ የፋሲካ በዓልን ምክንያት በማድረግ ተመሳሳይ ጥቃት በባህር ዳር ሊፈጽም ይችላል የሚል ጥርጣሬ እንዳለ ታውቋል። አገዛዙ ያሰማራቸው የደህንነት አባላት አሉ የሚል ስጋቶች አሉ። ስጋቱን ለመቅረፍ የሁለቱም እምነት ተከታዮች ጥንቃቄ እንዲያደርጉ በከተማው የሚገኙ የእስልምናና የክርስትና እምነት ተከታዮች የጋራ ሰላማቸውን ለመጠበቅና ያገዛዙን ሴራ ለማክሸፍ የጋራ ውይይት ማድረጋቸውም ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ወረራው አለመሳካቱና በፋኖ በተለያዩ ግንባሮች የሚደርስበትን ሽንፈት ተከትሎ ሰላማዊ ሰዎችን የጥቃት ኢላማ በማድረግ እየጨፈጨፈ ፋኖ መንደር ውስጥ ገብቶ ስለተኮስን ነው በማለት በመራዊ ላይ የፈጸሙትን ጭፍጨፋ ሲያስተባብሉ የቆዩ ሲሆን በፍኖተ ሰላም በትምህርት ቤትና ገበያ ቦታ ላይ ቦምብ እስከመጣል የደረሰው አገዛዝ በባህር ዳር እስልምና እምነት ተከታይ የአንድ ቤተሰብ አባላትን ጨምሮ አምስት ሰዎች ላይ የፈጸመው የግፍ ግድያን ተከትሎ የአገዛዙ ደህንነት አቀነባብሮ የፈጸመው መሆኑ ከተጋለጠ በኋላ ይህንኑ ተመሳሳይ እርምጃ የፋሲካ በዓልን አስታኮ በባህር ዳር ከተማና አካባቢው በሌሎችም የአማራ ክልል አካባቢዎች ለማስፈጸም እቅድ አውጥቶ እየተንቀሳቀሰ ነው የሚል መረጃዎች በስፋት መሰራጨት ጀምረዋል። የአገዛዙን ሴራ የሚቃወሙና በውስጥ ከጥርጣሬ በላይ ሆኑ ከማዕከል የደህንነት አባላት ጭምር ለዚህ ተልኮ መጥተው እያስተባበሩ ይገኛል በማለት ይህንኑ መረጃ የደረሳቸው ባህር ዳር ከተማ የሚገኙ የክርስትናና የእስልምና እምነት ተከታዮች ተመሳሳይ ጥቃት እንዳይፈጸም ጥንቃቄ እንዲያደርጉ በጋራ ቃል መግባታቸውም ታውቋል። የአገዛዙ ወታደራዊ አዛዦችና የደህንነት ባለስልጣናት ፋኖች በዓሉን ምክንያት በማድረግ ወደ ቤተሰቦቻቸው ሊሄዱ ይችላሉ፣ ይህንን ተገን በማድረግ ጥቃት በመፈጸም ከፋኖች ጋር በተደረገ ጦርነት ሞተዋል በማለት የክርስትና እምነት ተከታዮች ላይ ያነጣጠረ ጥቃት ለመፈጸም፣ በሌላ በኩል ባለፈው እስልምና እምነት ተከታዮች ላይ የተፈጸመውን ጥቃት ለመበቀል ሌሎች የወሰዱት እርምጃ አድርጎ ለማቅረብ የተለያዩ እቅዶች አውጥተው ከወዲሁ እየተንቀሳቀሱ መሆኑና ፋኖ ነጻ ባወጣቸው አካባቢዎችም ሆነ በአገዛዙ ቁጥጥር ስር ባሉ በተለይም ባህር ዳርን ጨምሮ በተለያዩ ከተሞች ላይ ያገዛዙ ከፍተኛ ወታደራዊ አዛዦች ባሉበት ቦታ ተመሳሳይ ድርጊት ለመፈጸም እቅድ አውጥተው እየተንቀሳቀሱ በመሆኑ ህዝቡ ጥንቃቄ እንዲያደርግ ጥሪ ቀርበዋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ በሰላማዊ ሰዎች ላይ አነጣጠረ ጭፍጨፋ እየፈጸመ በዓለም አቀፍ የሰብአዊ መብት ተሟጋች ጭምር የተጋለጠውን የመራዊ ጭፍጨፋ ጭምር ፋኖች መንደሩ ስለገቡ ተኩስ ከፍተናል በማለት በንጹሃን ላይ ያደረገውን ጥቃት ለማስተባበል የሞከረ ቢሆንም በባህር ዳር የተፈጸመውን ድርጊት ተከትሎም የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ በጊዜው ጥቃቱን ካቀነባበሩ ያገዛዙ ደህንነት አባላት መካከል ሁለቱን በቁጥጥር ስር ማድረጋቸውና ጥቃቱ በባህር ዳር ብቻ ሳይሆን በሌሎች ከተሞች ጭምር ታስቦ እንደነበር ይፋ ያደረጉ ሲሆን በወልዲያም በደሴ ከተማም ለተመሳሳይ ተልኮ ወደ መስጊድ ሲገባ የነበረ ግለሰብ በቁጥጥር ስር መዋሉ አይዘነጋም። ይበ እንዲዳለ ከጠላት ጋር የተሰለፉ የብአዴን አመራሮች በተለይም የአብይ አህመድ አገዛዝ ከህወሓት ጋር ግንባር ፈጥሮ ወልቃይትና ራያን በጉልበት ለመቆጣጠር
ጋር የወሰደውን እርምጃ ተከትሎ ከፍተኛ ስጋት ላይ መውደቃቸውና የራት ኪሎ አገዛዝ እንደማያስጥላቸው አወቁ። አንዳንድ ካድሬዎች ኮዲዩ የፋኖን እንቅስቃሴ ለመቀላቀል ፍላጎት እንዳላቸው በውስጥ አርበኝነት የሚያገለግሉ ለአገዛዙ ያደሩ ካድሬዎች ጭምር ከፍተኛ ስጋት ላይ መውደቃቸውን ከክልሉ የሚወጡ መረጃዎች ይገልጻሉ። በማራዝ ላይ የተከፈተውን ጦርነት በጋራ መክቶ የጠላትን ወራሪ ኃይል ከክልሉ ጠርጎ ማስወጣት ለጠላት መሳሪያ በሆኑ ላይ የተወሰደ ያለው እርምጃ መጠናከር የበለጠ ስጋት ላይ እንደጣላቸውም እየተጠቀሰ ነው። በአማራ ህዝብ ላይ ጦርነት የከፈተውና የነሻለቃና ሆሰናይን አስክሬን ጭምራል ሰጥም በማለት ግፍ እየፈጸመ የሚገኘውን አገዛዝ ከጀግኖቹ 40 በፊት በጋራ ልንታገለው ይገባል ሲል ዓለም አቀፉ የአማራ ህብረት ዛሬ ባወጣው መግለጫ ጥሪ አቅርቧል። በአማራ ህዝብ ላይ ሲፈጸሙ የቆዩና እየተፈጸሙ የሚገኙ አሰቃቂ የሰብአዊ መብት ጥሰቶችን ያብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነትና ይህንን ጦርነትና ጥቃት በመቃወም ነሻለቃና ሆሰናይ ፋኖ አቤነዘር አንዳርጌ በአዲስ አበባ ራሳቸውን እስከመሰዋት ያደረሱበትን የተጋድሎ እንቅስቃሴ የተከሰው ይሄው መግለጫ አገዛዙ ከሀገሪቱና ዓለም አቀፍ ህግ ውጪ አስከሬን በማገት የፈጸመውን ኢሰብአዊ ድርጊት በተሰብ ላይ የሚፈጠረውን ጫናና አስከሬን የጠየቁ በተሰቦችን እስከማሰር የሄደበት ነውር የወጣቶቹ ዓላማ የግፍ አገዛዙን ለመለወጥ የሚደረግ እንቅስቃሴ አካል በመሆኑ ከወጣቶቹ 40 በፊት አርበኛ ዘመነ ካሴ አስቀድሞ ያቀረበውን ጥሪ ምክንያት በማድረግ ዘመቻና ሆሰናይ ወአቤነዘርን በውጭ ሀገርም ሆነ በአገር ቤት የምንገኛ አማራዎች ያንድነት ቃል ኪዳን በመግባት ይህን አስከፊ አፓርታይዳዊ ስርዓት ባንድነት ቆመን አምረን እንድንታገል ሲል ጥሪ አቅርቧል። ዓለም አቀፉ የአማራ ህብረት ባወጣው በዚሁ መግለጫ የአማራ ህዝብ ሀገር ውስጥና በውጭ አምርሮና በአንድ ላይ እስካልታገለ ድረስ ለውጥ ማምጣት እንደማይችል የተከሰ ሲሆን ለዚህም ተግባራዊነት በጋራ እንታገል ሲል ጥሪ አቅርቧል። ይህን አስከፊ ስርዓት ከመውደቅ ለመታደግ ከጠላት ጋር በመወገን በአማራ አድማ ብተና ሚሊሻና ፖሊስ ውስጥ የምትሳተፉ ወገኖች ትውልድና ታሪክ ይቅር የማይለው በደል በህዝባችሁ ላይ ያደረሳችሁ ስለሆነ በቅርቡ ፋኖ ያቀረበላችሁን የመጨረሻ ጥሪ ተቀብላችሁ ወደ ፋኖ እንድትቀላቀሉ ሲል ዓለም አቀፉ የአማራ ህብረት ባወጣው በዚሁ መግለጫ ጥሪ አቅርቧል። ይህን አስከፊ ፋሽስታዊ አገዛዝና ስርዓት ከስር መሰረቱ ነቅሎ ለመጣል የተጀመረው የህልውና ትግል በአስቸኳይ በድል ለመደምደምና በአማራው ላይ እየደረሰ ያለው መጠነ ሰፊ ግፍ እንዲያበቃና ለመላው ኢትዮጵያን የሚሆን ፍትሃዊ ስርዓት ለማምጣት አይነተኛው መንገድ በተለያየ እዝ የሚገኙ የፋኖ አደረጃጀቶች በመጀመሪያ በአካባቢያቸው ወደ አንድ እዝ በመመስረት ቀጥሎም አንድ አማራ አቀፍ የፋኖ እዝ ሲቋቋም መሆኑን የህልውና ትግሉ ደጋፊዎች ብቻ ሳይሆን ጠላትም የሚያውቀው ጉዳይ ነው በማለት ጥሪ ያቀረበው ዓለም አቀፍ የአማራ ህብረት መግለጫ ከወራት በፊት በጎጃም የነበረው የፋኖ አደረጃጀቶች የአንድ አማራ ፋኖ በጎጃም እዝ በመስረት ያስጀመሩት የድልና የስኬት ጉዞ ፍሬ አፍርቶ ከሰሞኑ በጎንደር በወሎ የሚገኙ የፋኖ አደረጃጀቶች ወደ አንድ በመምጣት የአማራ ፋኖ በጎንደር እዝና የአማራ ፋኖ በወሎ እዞችን መመስረታቸው እጅግ አስደሳችና አበረታች ውጤት ነው ብሏል። አሁን በአንጻሩ የቀረው በሸዋ ያሉ የፋኖ እዞች ምንም ያህል አንዳንድ ያካሄድ ልዩነት ቢኖራቸውም የዓላማና የግብ ልዩነት ስለሌላቸውና ያሉት ጥቃቅን ልዩነቶች ሁሉ ከአማራ ህልውና ትግልና እየተከፈለ ካለው መስዋዕትነት በታች ስለሆኑ የተጀመሩ ሂደቶች ዛሬ ነገ ሳይባል እንደገና በማስቀጠል ልዩነቶቻችሁን በውይይትና በአማራዊ የወንድማማችነትና የትግል መንፈስ መፍታት ወደ አንድ እዝ እንድትመጡ በማለት ጥሪ አቅርበዋል። ፍትሃዊ ስርዓት ለመምጣት የሚጠብቅ ኢትዮጵያዊ ሁሉ በጉጉት የሚጠብቀውን አንድ ወጥ የአማራ ፋኖ እዝና አመራር በመሰየም ይህንን ተጠባቂ መልካም ዜና በቅርብ ሳምንታት እንድታሰሙን ከታላቅ ህዝባዊ አደራ ጋር እንጠይቃለን በማለት በሸዋ ላሉ የፋኖ እዞችም ጥሪ አቅርበዋል። የአማራ ፋኖ በጎንደርና የጎንደር እዝ ከፍተኛ አመራሮች ሰሞኑን ወደ አንድ እዝ ለመምጣት የጋራ ስምምነት ላይ መድረሳቸውን ተከትሎ የጋራ የውህደት ኮሚቴ ማቋቋማቸውን ጠቅሰን የዘገብን ሲሆን የምስራቅ አማራ ፋኖና የወሎ እዝ በጋራ ለመታገል ተስማምተው ውህደት በመፈጸም የአማራ ፋኖ ወሎ እዝ መመስረታቸው በርካቶችን ያስደሰተ ሲሆን ተመሳሳይ እርምጃ ከሸዋ እንደሚጠበቅ ጠቅሰን መዘገባችን አይዘነጋም። የኢትዮጵያ መስኖና ቆላማ ሚኒስቴር አንድም ፕሮጀክትም ሳይጠናቀቅ የበጀቱን 99.7 በመቶ ባለፉት 9 ወራት ውስጥ መጠቀሙም ጥያቄ አስነሳ። የሚኒስቴር መስሪያ ቤቱ ግን ነገሩ ወዲህ ነው ይላል። የመስኖና ቆላማ አካባቢ ሚኒስቴር በበጀት አመቱም ከተያዘለት በጀትም በ9 ወራት ውስጥ 5.4 ቢሊዮን ብር ቢጠቀምም ከ27 ፕሮጀክት አሰራሮችም አፈጻጸማቸው 0 ሆኖ መመዝገቡና ያጠናቀቀው አንዳችም ፕሮጀክት አለመኖሩም ተገለጸ። የህዝብ ተወካዮች ምክር ቤትም ባለፈው ሚያዝያ 27 2017
2016 ዓ.ም ረተም ስብሰባውን ባካሄደበት ወቅት የመስኖ ቆላማ አካባቢ ሚኒስትር የ9 ወራት እቅድም አፈጻጸም ሪፖርትንም ገምግመዋል። የውሃና የመስኖ ቆላማ አካባቢ ልማት ጉዳዮች ቋሚ ኮሚቴ የሚኒስትሩን የ9 ወራት እቅድም ሪፖርትም መነሻ በማድረግ ባቀረበው ጥያቄ ሚኒስትሩ የበጀት አመቱን ሲጀመር ተይዞለት ከነበረው 7.8 ቢሊዮን ብር በ9 ወራት ውስጥ 5.4 ቢሊዮን ብር ወጪ አድርጎ ስራ ላይ መዋሉን ገልጾ ካከናወናቸው 27 ፕሮጀክቶችም ጥራትና ዲዛይን ስራ የመከታተልና ከነዚህ ፕሮጀክቶች ውስጥም የ10 ፕሮጀክትም አፈጻጸም 0 መሆኑን ተመልክቷል። በተጨማሪም ባለፈው አመትም ከተጠናቀቁትም 3 ፕሮጀክቶች ውጪ ባለፉት 9 ወራትም አንዳችም ፕሮጀክትም በቅዱ መሰረት ሙሉ በሙሉ የተጠናቀቁ አለመሆናቸውም ተመልክቷል። ከዚህም ሁሉ ፕሮጀክትም የ29 ስራዎችም አፈጻጸማቸው 0 በመቶ ወይም 17 ስራዎች ደግሞ ከ50 በመቶ በታች ሆነው ያለን 5.4 ቢሊዮን ብር ክፍያ መፈጸሙ በቋሚ ኮሚቴው አባላት መካከል ጥያቄም አስነስቷል። የቅድ አፈጻጸም ሪፖርቱን ያቀረቡት የመስኖ ቆላማ አካባቢ ሚኒስትሯም አይሻ መሐመድ 17 ፕሮጀክቶችን የመስኖ መሰረተ ልማት ግንባታ አማካኝ አፈጻጸም ከ80 እስከ 85 በመቶ መሆናቸውና በጸጥታ ችግሮች ምክንያትም በቅዱ ያልተሰሩ ወይም ሙሉ በሙሉ የቆሙ ፕሮጀክቶች መኖራቸው ለህዝብ እንደራሲዎቹም ገልጸዋል። ሚኒስትሯ ከቋሚ ኮሚቴው ለተነሱላቸው ጥያቄዎች ምላሽ የሰጡ ሲሆን ከዚህም የፕሮጀክቶች ጥራትና ዲዛይን አፈጻጸም ዝቅተኛ ሆኖ ለመመዝገቡና ለእያንዳንዱ ፕሮጀክትም የተለያዩ ምክንያቶች ቢኖሩም የጸጥታ ችግሩ ግን ከፍተኛ ድርሻ ይዟል ብለዋል። በተጨማሪም በየደረጃው ያሉ የማስፈጸም አቅም ውስንነትም የወሰን ማስከበር የካሳ ክፍያ ላይ ያሉ ችግሮችም እንደዚሁ የዋጋ መናርን እንዳስከተለም ተናግረዋል። ሚኒስትሩ አንዳችም ያጠናቀቀው ፕሮጀክት ሳይኖር ባለፉት 9 ወራት ውስጥ ከተያዘለት በጀት 99.7 በመቶ መጠቀሙን አስመልክቶ ላልተሰሩ ስራዎችም ክፍያዎችን ፈጽሟል በሚል ለቀረበለት ጥያቄ ምላሽ የሰጡትም ሚኒስትሯ ላልተሰሩ ስራዎች ምንም አይነትም ክፍያ አለመፈጸሙን ገልጸው ከፕሮጀክቶቹ አፈጻጸም ጋር በቀጥታ ለማገናኘት ያለው ሁኔታ ግን አይፈቅድም ሲሉ ምላሽ ሰጥተዋል። የቋሚ ኮሚቴው ሰብሳቢ ወይዘሮ ፈቲያ አህመድ በበኩላቸው ሚኒስትሩ በቋሚ ኮሚቴው የሚሰጡትን አስተያየቶችን እየተቀበለ አለመሆኑን ገልጸው የበጀት አጠቃቀሙ ለሙስና ተጋላጭ እየሆነ ነው ሲሉ ወቅሰዋል። አክለውም እቅድና ሪፖርቱ መሬት ላይ ካለው ሁኔታ አንጻር አለመናበቡን መጠቆሙን የተሰጡትም አስተያየቶችን ተቀብሎም ተግባራዊ ማድረግ እንደሚገባም ገልጸዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ሰመጉ መንግስት በአማራና በኦሮሚያ ክልሎች የመንግስት ጸጥታ ኃይሎችና ታጣቂዎች የሚፈጽሟቸውን ግድያዎችና ህገወጥ ስሮች እንዲያስቆም ሲል በመግለጫ በንጹሃን ላይ ጭፍጨፋ እያደረገ ያለውን አገዛዝ ተማጽኗል። በአብይ አህመድ አገዛዝ የሰብአዊ መብት ጥሰቶችን ለመከታተል እስራኤል ላይ ጫና ተፈጥሯል በማለት ከዚህ ቀደም መግለጫ የሰጠው የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት በአማራና በኦሮሚያ ክልሎች የመንግስት የጸጥታ ኃይሎችና ታጣቂዎች የሚፈጽሟቸውን ግድያዎችና ህገወጥ ስሮች እንዲያስቆም ሲል ባወጣው መግለጫ ጥሪ አቅርቧል። የመንግስት ጸጥታ ኃይሎች ሚያዝያ ወር በኦሮሚያ ክልል ምስራቅ ወለጋና ምዕራብ አርሲ ዞኖች 19 ሰዎች ገድለዋል ያለው ይኸው መግለጫ ከፌደራል ጀምሮ በየደረጃው ያሉ የመንግስት አካላት በሰላማዊ ዜጎች ላይ የሚፈጽሙት አፈናዎችና ድብደባዎች እንዲያስቆሙ ያሳሰበው ኢሰመጉ የሰዎች በነጻነት የመንቀሳቀስ መብት እንዲከበርም ጥሪ አቅርቧል። ኢሰመጉ በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአስቸኳይ ጊዜ አዋጁን ሽፋን አድርጎ በክልሉ የሚፈጽመውን የሰብአዊ መብት ጥሰት በተመለከተ አገዛዙ በበላይነት በተቆጣጠረው ፓርላማ ተቋቋማ የተባለውና ከዚህ ቀደም የተፈጸሙ የሰብአዊ መብት ጥሰቶችን እንዳልተፈጸሙ መግለጫ ሲሰጥ የነበረው የአስቸኳይ ጊዜ አዋጁ መርማሪ ቦርድ አጣርቶ ወንጀለኞች የሚጠየቁበትን ምክር እንዲያቀርብ ሲል በዚሁ መግለጫው ላይ ጠቅሷል። ኢሰመጉ በህይወት የመኖርና የአካል ደህንነት እንዲሁም የሀገር ውስጥ ተፈናቃዮችን በተመለከተ በመግለጫው እንደጠቀሰው አስቸኳይ መፍትሄ የሚያስፈልጋቸው የመብት ጉዳዮች በሚል ባወጣው በዚሁ መግለጫ በኦሮሚያ ክልል ባለው ግጭት ምክንያት በምስራቅ ወለጋ ዞን ሰቡ ሲሬ ወረዳ ሞቶ ቀበሌ ሚያዝያ 6 እና 7 ቀን 2016 ዓ.ም 14 የአካባቢ ነዋሪዎች በመንግስት የጸጥታ ኃይሎች ተገድለዋል ያለ ሲሆን በምዕራብ አርሲ ዞን ታጣቂዎች በሰዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸውን ገልጾ 5 ሰዎች በዚሁ ዞን በታጣቂዎች ተገድለዋል ብለዋል። በአማራ ክልል ባለው ግጭት በሰዎች ላይ የሚደርሰው ግድያ፣ እገታ፣ የጅምላ እስር፣ የንብረት ውድመት፣ በየከተሞች የቦምብ ፍንዳታና የመንገዶች መዘጋት እንደቀጠለ ነው ያለው መግለጫ ሰዎች ከቦታ ቦታ በነጻነት መንቀሳቀስ እንደማይችሉ፣ አሽከርካሪዎች እንደሚታገቱ ኢሰመጉ ጠቅሷል። ተመሳሳይ ስሮች ዋና ከተማው አዲስ አበባን ጨምሮ በደቡብ
ኢትዮጵያ እና በቤንሻንጉል ጉምዝ መበራከቱን ኢሰመጉ የገለጸ ሲሆን የተቋሙ ምክትል ዋና ዳይሬክተር አቶ ተስፋዬ ገመቹ ተጨማሪ ማብራሪያ በጉዳዩ ላይ ለዲደብሊው ሰጥተዋል። በማራዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን በሁለቱ ክልሎች በመንግስት የጸጥታ ኃይሎችና በታጠቁ ኃይሎች የተፈጸሙ ያሉ ግድያዎችን ከህግ ውጭ የሚፈጸሙ ስሮችና ድብደባዎችን እንዲያስቆም በማለት መግለጫው ጥሪ አቅርቧል። ኢሰመጉ በአገዛዙ ጫና ምክንያት ስራዬን በአግባቡ መስራት አልቻልኩም በማለት ከወራት በፊት አሳውቆ የነበረ ሲሆን ከቅርብ ጊዜ ወዲህ የሚያወጣቸው መግለጫዎች የተፈጸሙ የሰብአዊ መብት ጥሰቶችን በግልጽ ከማጋለጥ ሁኔታዎችን ይሸፋፍናል የሚሉ ወቀሳዎችም ተከትለው መቅረብ ጀምረዋል። አገዛዙ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በአማራ ብሔር ተወላጆች ላይ ያነጣጠረው የጅምላ እስር በአዲስ አበባ ውስጥ በከፍተኛ ደረጃ ያስፋፋ ሲሆን ኢሰመጉ በመግለጫው ይህንን በግልጽ አለማስቀመጡም ለመታዘብ ተችሏል። በሌላ በኩል በዶክተር ዳንኤል በቀለ የሚመራው ኢትዮጵያ ሰብአዊ መብት ኮሚሽንም አገዛዙ እየወሰዳቸው ያሉ የሰብአዊ መብት ጥሰቶችን የአገዛዙ ስልጣን አስጠባቂ ጦር በአማራ ህዝብ ላይ የፈጸመውን ጥቃትና ሰላማዊ ሰዎችን ከመግደል ህፃናትና ሴቶችን ከመድፈር አልፎ የነዋሪዎችን ቤት ጭምር በዘር ጥላቻ ይኸው ሰራዊት በጎንደር ሁለት የተለያዩ አካባቢዎች እስከ ማቃጠል የደረሰበትን እርምጃ በተመለከተ ዛሬም ኮሚሽኑ ዝምታ መርጧል። ከመከላከያ ጋር ግንባር ፈጥረው ራያን አላማጣ የተቆጣጠሩ የትግራይ ግዚያ አስተዳደር ባለስልጣን መከላከያም ሱሪያችንን ያቋል በማለት መከላከያው ፍላጎታቸውን ማስከብር ከሆነ ከዚህ ቀደም የወሰዱትን ተመሳሳይ እርምጃ እንደሚወስዱ ገልጸዋል። ተመስገን ጥሩነህ የአማራ ህዝብን በመካድ ሰሞኑን ሲሰጣቸው የነበረው የተምታቱ መግለጫዎች ዛሬ በተሰጠው መግለጫ የተጋለጠ መሆኑ ተገልጿል። በአብይ አህመድ አገዛዝ እርዳታ ህወሓት ወልቃይት ላይ ጥቃት በመሰንዘር የጋራ ጥቃት ፈጽመው አካባቢውን ከተቆጣጠሩ በኋላ የትግራይ ግዚያዊ አስተዳደር ባለስልጣን የተባለ በአደባባይ ህዝብ ሰብስበው መከላከያ የተባሉት የአብይ አህመድ ስልጣን አስጠባቂ ወታደሮች በተገኙበት ከትግራይ መጡ የተባሉ ተፈናቃዮች በዚያው በራያ አስቀድሞ ይኖሩ የነበሩት ጭምር የድጋፍ ሰልፍ አደረጉ የተባለ ሲሆን በዚህ ሰልፍ ላይ በአማርኛና በትግርኛ ቋንቋ የትግራይ ግዚያዊ አስተዳደር አመራር ባደረገው ንግግር መከላከያ የምንፈልገውን ካላስተገበረ ሱሪያችንን ያውቃታል ሊቀምሳል በማለት በአማራ ህዝብ ላይ ያለውን ጥላቻና እነዚህ ድርዮች በማለት የማንነት ጥያቄ ያላቸውና አካባቢ ሚሊሻዎችን ጭምር ለማጣጣል የሞከረ ሲሆን መከላከያ የተባለው የአብይ አህመድ ስልጣን አስጠባቂ ጦር የሚፈልጉትን የማያስፈጽም ከሆነ እንደሚመቱት ጭምር ገልጿል። አቦታ ሆይንካ ትወድምካ ሓደ ሆይንካ እቶና አመወዳእታ ከምናብፅሕ ምንም ጥርጥር የብለይ ብውሽጥና ንሰርሖም ሰርሕን። ከዚህ በመቀጠል የመከላከያ ሰራዊት አባላት እኛ ጋር ስላላችሁ በህዝቡ ስም በጣም አድርጌ አመሰግናችኋለሁ። ይህ ሰልፍ የትግራይ ህዝብ የራያ ህዝብ ባህል ነው፣ አዲስ ነገር አይደለም። የትግራይ ህዝብ የራያ ህዝብ ወደ ቦታው እንዲመለስ ከፈለገ ህፃናት፣ ሽማግሌዎች፣ ባንዲራ፣ የሃይማኖት አባቶች ይዞ አይደለም የሚመጣው፣ እንዴት እንደሚመጣ ይታወቃል። በሰላማዊ መንገድም እናረጋዋለን፣ በሌላኛው መንገድም እነዚህ ወረበሎች ሳይሆን መከላከያ ሰራዊትም ቢሆን ሶሪያችንን ያውቀዋል። መከላከያ እንደ ቀበሌ ሚሊሻ የሚያዙት መሆናቸውን በአደባባይ መነገራቸውን የጠቀሰው ጋዜጠኛ ጌታቸው ሽፈራው ተነካብይ አመዳገዛዝ ጋር በጓዳ ሲያደርጉት የነበረውን ውል በአደባባይ የገለጸ መሆኑንም ጠቅሷል። ዛሬ በጀነራል ታደሰ ወረደ በኩል የትግራይ ግዚያዊ አስተዳደር ይፋ ያደረገው መግለጫ ከአብይ አመዳገዛዝ ጋር ህወሓት በጓዳ ያደረገውን ስምምነት በማያሻማ መንገድ ግልጽ ያደረገ ሲሆን ብልጽግና ጠለምትና ራያን በቅርቡ ከዛም ወልቃይትን አሳልፎ ለመስጠት የተዋዋለበትን ይፋ ማድረጉን ጠቅሷል። ከ50ሺህ በላይ ንጹሃን በትህነግ ታጣቂ ከራያ የተፈናቀሉት በጓዳ ውሉ መሰረት እንደሆነ ይታወቃል። አማራ እየተወረረ ያለው በጓዳ ውል መሰረት ነው ማለት አብይና ህወሓት ግንባር ፈጥረው እየፈጸሙት ያለውን ወረራና ጥቃት ጠቅሷል። ሰሞኑን ምክትል ጠቅላይ ሚኒስትር የተባለው ተመስገን ጥሩነህ በክህደት በትግራይ የተገነጠለ ቡድን እንዳለና እሱ የፈጠረው ትንኮሳ አድርጎ ለማቅረብ የሞከረው ማዘናጋት ውሸት መሆኑን ጀነራል ታደሰ ወረደ ዛሬ በሰጠው መግለጫ ያፈነገጠ ቡድን የሚባል የለም ሲል ምላሽ በመስጠት የተመስገን ጥሩነህን የአራት ኪሎ አገዛዝ የማዘናጋት መግለጫን ማጣጣሉን በዋቢነት ጠቅሷል። ኢትዮጵያውያን ወደ አውሮፓ ህብረት አባል ሀገራት ለመግባትም የሚያቀርቡትም የቪዛ ጥያቄ ላይ አዲስና ጊዜያዊ እገዳ የጣለው ህብረቱ ውሳኔ ቅር እንዳሰኛት ኢትዮጵያ ገለጸች። ህብረቱ በአባል ሀገራት ውስጥ በህገወጥ መንገድ የሚኖሩ ያላቸውን ኢትዮጵያውያን ስደተኞችን ወደ ትውልድ ሀገራቸው ወደ ኢትዮጵያ በመመለስ ሂደት የኢትዮጵያ መንግስትም ተባባሪ አይደለም ወይም ችልተኝነት አሳይቷል በማለት ባለፈው ሰኞ ባወጣው መግለጫ ኢትዮጵያውያን ከዚህ ቀደም ወደ ህብረቱ አባል ሀገራት
ሀገራትም ለመግባትም የሚያስችላቸውን ቪዛ በ15 ቀናትም ያገኛሉ የሚለው መመሪያም ወደ 45 ቀናት ከፍ እንዲል የአገልግሎትና የዲፕሎማቲክን ፓስፖርትም ያዙ ኢትዮጵያን የቪዛ ጠያቂዎች ላይም ተመሳሳይ እርምጃ እንደሚወስድም ውሳኔ ማስተላለፉን መዘገባችን ይታወሳል። የህብረቱ መንበር በሆነችው በቤልጅየም ብራስልስም ከተማ የሚገኘው የኢትዮጵያ ኤምባሲም በጉዳዩ ዙሪያም ዛሬ ባወጣው መግለጫም የአውሮፓ ህብረትም የወሰደው የቪዛም ጥያቄ ገደብ ኢትዮጵያ በህብረቱ አባል አገራት ውስጥም ያሉ ዜጎቿን ለመመለስም ጥረት በመታደርግበት ወቅትም የተወሰነ በመሆኑ እርምጃው ወቅቱን ያልጠበቀና የሚያበሳጭ እርምጃ ነው ብሎታል። የአውሮፓ ህብረትም የኢትዮጵያ የረጅም ጊዜ አጋር መሆኑን የተቀሰው በብራስልስ የሚገኘው የኢትዮጵያ ኤምባሲም ህብረቱ በኢትዮጵያውያን ላይ የወሰደው ጊዜያዊ የቪዛም ጥያቄ እገዳም ዳግም እንዲፈትሸው ሲልም ጠይቋል። እንግሊዝን ሳይካትት በኢኮኖሚና በፖለቲካዊ የተጣመሩ 27 ሀገራትን ያቀፈው የአውሮፓ ህብረት ከኢትዮጵያ ጋር ከዛሬ 40 ዓመት ጀምሮ በደህንነት በሰላም በንግድም በኢንቨስትመንትም ከስደተኞችና ተፈናቃዮች ጋር በተያያዘ ግንኙነትም እንዳላቸው 440 ሚሊዮን ዜጎች ባሉት ህብረቱ ውስጥ ከህብረቱ ውጪ የሆኑ 27.3 ሚሊዮን የውጪ አገራት ዜጎችም እንደሚኖሩ ኢትዮጵያን ጨምሮ 2.3 ሚሊዮን ሰዎች በህገወጥ መንገድም እንደሚኖሩ የተለያዩ መረጃዎችም ይጠቁማሉ። የኢትዮጵያ መብራት ኃይል በአብያ መርትዛዝ 1 ቢሊዮን ብር በሁለት ግለሰቦች አማካኝነት እንዲዘረፍ መደረጉና አንደኛው ግለሰብ በኬንያ ኢንቨስትመንት ላይ መሰማራቱን አፍሪካ ህብረትም ኢትዮጵያ ንግድ ባንክ ካለው አካውንቱ ላይ 6 ሚሊዮን ዶላር ሊጭበረበር እንደነበር በይፋ የገለጸ ሲሆን ድርጊቱ ቀደም ሲል ከቄሲስ በላይ ጋር የተገናኘ ነው ወይስ ተጨማሪ የሚለው ላይ ዝርዝር ማብራሪያ አልሰጠም። በቅርቡ የኢትዮጵያ ባንኮችን በማራቆት ሲንቄ ባንክ የሚል አቋቁመናል በሚል ከፍተኛ ሀብት እያሸሸ የሚገኘው የአብያ ያመዳገዛዝ በኦሮሚያ ክልል ከመያደርገው እንቅስቃሴ በተጨማሪ ያገሪቱን ብሔራዊ ሀብት የሆኑ ተቋማትንም ጭምር ያራቆተ መሆኑን የሚጠቅሱ መረጃዎች መውጣት ጀምረዋል። የህግ ባለሙያና ማህበራዊ አንቂው ምስጋናው በለጠ ባለጊዜው ሀገርን ከመዝረፍ ወደ አህጉር መዝረፍ ያደረገው ሙከራ በማለት የአፍሪካ ህብረት ከ6 ሚሊዮን ዶላር በላይ ልጭበረበር ነበር ሲል ያስታወቀውን መግለጫ ዋቢ በማድረግ የኢትዮጵያ መብራት ኃይልም በአብያ መርትዛዝ ሁለት የኦሮሞ ባለ ሀብቶች 1 ቢሊዮን ብር ዘርፈውታል፣ አንደኛው ከሀገር ኮብልሎ በኬንያ ናይሮቢ በሆቴል ኢንቨስትመንት ላይ የተንቀሳቀሰ ይገኛል ብለዋል። የአፍሪካ ህብረት ከ6 ሚሊዮን ዶላር በላይ ሊጭበረበር እንደነበር ትላንት ባወጣው መግለጫ ያስታወቀ ሲሆን ሰኞ ሚያዝያ 7 ቀን 2016 ዓ.ም ተረት ገንዘቡን ከአፍሪካ ህብረት አካውንት ሊያወጣ የነበረው በስም ያልተጠቀሰው ግለሰብ የህብረቱ ተቀጣሪ እንዳልሆነም ተጠቅሷል። ግለሰቡ ለግንባታና ለውሃ ጉድጓዶ ቁፋሮ ተከፋይ በሚል ባቀረባቸው የተጭበረበሩ ሰነዶች አማካኝነት ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ ሚያዝያ 7 ቀን 2016 ዓ.ም ተረት ሊያወጣ ሞክሮ እንደነበር ያስታወቀው ይኸው መግለጫ የኢትዮጵያ ጸጥታ ባለስልጣናት ወዲያውኑ ስለ ሁኔታው እንዲያውቁ መደረጉና ግለሰቡ በምርመራ አሰራር ደንብ መሰረት ተለይተው መያዛቸውን ህብረቱ አስታውቋል። ቀደም ሲል ከህብረቱ 6.5 ሚሊዮን ዶላር የአፍሪካ ህብረት ጽፈት ቤት ካለበት ግቢ ውስጥ ከሚገኘው የባንኩ ቅርንጫፍ ወደ 3 የተለያዩ አካውንቶች ለማዛወር እንቅስቃሴ አድርገው በፖሊስ ቁጥጥር ስር ይዋሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምክትል ስራ አስኪያጅና የኦሮሞ ሲኖዶስ እናቋቁማለን የሚሉትን ከጀርባ በመርዳት የሚታወቁት ቄሲስ በላይ መኮንን በቁጥጥር ስር ከዋሉ በኋላ ለሁለተኛ ጊዜ ፍርድ ቤት ቀርበው ተጨማሪ ምርመራ ጊዜ ተፈቀደባቸው ሲሆን የአፍሪካ ህብረት የትላንትናው መግለጫ ቄሲስ በላይን ይመልከት ወይም ሌላ ግለሰብ ለጊዜው የተብራራ እንዳልሆነ ታውቋል። በቅርቡ ከሲስተም ችግር ጋር በሚል የኢትዮጵያ ንግድ ባንክ በርከት ያለ ገንዘብ እንዲወጣ መደረጉን ተከትሎ ሰፊ ወቀሳ ሲቀርብ የቆየ ሲሆን ባንኩ በአደባባይ ያደረገውን ጥሪና ማስፈራሪያ ተከትሎ በርከት ያለ ገንዘቡን ማስመለሱን የገለጸ ቢሆንም ከኢትዮጵያ ንግድ ባንክና ከሌሎችም ባንኮች ከነፍጠኛ ባንክ ገንዘባችሁን አውጡና ወደ ሲንቄ የኦሮሞ ባንክ አስገቡ በሚል በኦሮሚያ ክልል ሰፊ የዘመቻ ቅስቀሳ የተደረገ የአገሪቱን ባንኮች በማራቆት በአደባባይ ብድር እስከ መስጠት መከልከሉን የገለጸው ንግድ ባንክ ገንዘብ እየወጣ በኦሮሚያ ክልል አደራጇቸው ወጣቶች በገፍ እንዲሰጥ እየተደረገ ሲሆን ገንዘቡ በዘር ጥላቻ እየቀሰቀሱ የኦሮሞ መንግስትን ከጥቃት ይከላከላሉ በሚል በጥላቻ ያደራጇቸው ወጣቶች እንዲከፋፈሉ እየተደረገ መሆኑን መረጃዎችን ጠቅሰን መዘገባችን አይዘነጋም። ቀሲስ በላይ መኮንን ባለፈው ሰዎች አሳስተው ነው ጥፋተኛ አይደለም ያሉት
ቢሆንም ዋስትና እንዲፈቀድላቸው ቀንቀን እስር ቤት ማታማታ ቤታቸው እንዲያድሩስ ከመጠየቅ መدرسቸው ያለፈውን የፍርድ ቤት ሁሉአቸውን መሰረት ያደረጉ ዘገባዎች መውጣታቸው አይዘነጋም። የሮሚያ ሲኖዶስ እናቋቁማለን በሚል በህገወጥ መንገድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለመክፈል የተንቀሳቀሱትን አባቶች ናቸው ተዋይታቹ ችግራቸውን ፍቱ በማለት አብይ አመድ ያደረገውን ተጽኖ ተከትሎ ከዚህ ቀደም ጠንካራ ተቃውሞ ከቤተክርስቲያኒቷ የቀረበ ቢሆንም በሽምግልና ስም ተመልሰው ወደ ቤተክርስቲያን እንዲገቡ ከተደረገ በኋላ ቤተክርስቲያኒቷን ውስጡን የማዳከምና ጫና የመፍጠር እንቅስቃሴዎች ተበራክተው መቀጠላቸው ሲጠቀስ ቆይቷል። በትላንትናው ዕለት በኳታር መናገሻ ከተማ ዶሃ ውስጥ የሶስተኛ አመትም ስብሰባቸውን ያደረጉት የአረብ ኢኮኖሚያዊ ትስስር ፎረም አባላትም ኢትዮጵያን ከሶማሊላንድ ራስ ገዝ ጋር ያደረገችው የመግባቢያ ሰነድ ስምምነት ለቀጠናው አለመረጋጋትን ያመጣል ሲሉም ተቃውሟቸውን አሰሙ። አዘርባጃንና ማዕከላዊ እስያ አገራትን ያካተተው የአረብ ኢኮኖሚያዊና ትብብር ፎረም ኢትዮጵያ ከሶማሊላንድ ራስ ገዝ ጋር ባለፈው ጥር ወይም በፈረንጆቹ ጃንዋሪ 1/2024 ያደረገችውን የባህር በር ተደራሽነትም የወደብ ኪራይ በመትኩም ለሶማሊላንድ ዕውቅና መስጠትናም ከኢትዮጵያ አየር መንገድም ሽርክና ማቋደስ የሚለውን ስምምነትን አውግዘው በተቃራኒው የሶማሊያ መቃደሾ መንግስትም የባህር የአየርና የአየር ሉዓላዊነቱን እንደግፋለን ብለዋል። በኢትዮጵያና በሶማሊላንድ መካከል የተደረሰው የመግባቢያ ሰነድ ስምምነትም ተቀባይነት የለውም ውድቅ ነው ያሉትም የአረብ ኢኮኖሚና ትብብር ፎረም ሚኒስተሮች የመግባቢያ ሰነድ ስምምነቱ በቀይ ባህር በኤደን ባህረ ሰላጤ በአረብ አገራትም አካባቢዎች ያለውን የሰላምና የመረጋጋትም እንደዚሁም የመርከቦች ጉዞን የሚያውክ በመሆኑ አግባብነት ያላቸው አገራትም ስምምነቱን እንዲቃወሙ ሲሉ ጥሪ አሰምተዋል። ኢትዮጵያና ሶማሊላንድ በቀጣይ ሁለት ወራት ውስጥ የመግባቢያ ሰነድ ስምምነቱን ወደ ተግባር እንደሚለውጡ በአገራቸው በኩል ዝግጁነትና ቁርጠኝነት መኖሩን የሶማሊላንድ ራስ ገዝ የውጭ ጉዳይ ሚኒስትሩ ዶክተር ይሳቅም ካይድ ሰሞኑን ለመገናኛ ብዙሃን ሀርጌሳ ውስጥ መግለጻቸው መዘገባችን ይታወሳል። ጎረቤት ጅቡቲ ጸረ ቻይና ቋም አላቸው የተባሉ አንድ የእንግሊዝ የህዝብ እንደራሴን ሰሞኑን በቁጥጥር ስር አውላ ወደ መጡበት እንግሊዝም በቅጽበት ማባረሯም ተዘገበ። ዴሊ ቴሌግራፍ የተሰኘው የአገሪቱ ዕለታዊ ጋዜጣ እንደዘገበው በእንግሊዝ የወግ አጥባቂው ወይም ኮንሰርቫቲቭ ፓርቲ ውስጥ የመስራቅ ወርዚንግና የሼርሃም አካባቢን ላለፉት 27 ዓመታት የህዝብ እንደራሴ በመሆን ያገለገሉት ቲም ላክተን ሰሞኑን ወደ መስራቅ አፍሪካዊቷም ጅቡቲ በተጓዙበት ወቅት ፓስፖርታቸው ተፈትሾም ለሰዓታት ያላንዳች መግለጫ በቁጥጥር ስር መሆናቸውና በአንድ ክፍል ውስጥም ለ3 ሰዓታት መታሰራቸውን እኔ የእንግሊዝም የህዝብ እንደራሴ ኮነኝ ለምን ታስሩኛላችሁም የሚል ጥያቄ ቢያቀርቡም እንግዳ ባሏትም ጅቡቲ ውስጥ ያልጠበቁት የማሽማቀቅ እርምጃ እንደተወሰደባቸው የህዝብ እንደራሴው ገልጸዋል። በጅቡቲ ውስጥም እስራትና በስተመጨረሻም ወደ መጡበት እንግሊዝም የመባረር እርምጃ ተወሰደብኛሉትም በእንግሊዝ የህዝብ እንደራሴዎችም ወይም ኮመንስም የአገር ውስጥም ጉዳይ ኮሚቴ ከፍተኛ ባል የሆኑትም ቲም በጅቡቲ ውስጥም ለእስራትና ከአገር መባረር እርምጃ የዳረጋቸው ጅቡቲ ውስጥም ወታደራዊ ዝም ካላቸውና ከጅቡቲ ጋር የተጠበቀ ትስስር ከፈጠሩትም አገራት መካከል አንዷ የሆነችው ቻይና የሰባ መብት አያያዛው ላይ የሰላሂስም በማቅረባቸው እንደሆነም ጠርጥረዋል። በጅቡቲ የሚገኙትን የእንግሊዝ አምባሳደር ለመጎብኘትና አግባብነት ያላቸው ባለስልጣናትንም ለማነጋገር ከእንግሊዝ ተነስተው ጅቡቲ አውሮፕላን ጣቢያ ላይ እስራትና ወዲያውኑ መባረር የገጠማቸው የእንግሊዙ የህዝብ እንደራሴ ቲም ደርሶብኛል ባሉትም የሰባ መብት ጥሰት ዙሪያ ለእንግሊዝ ምክትል የውጭ ጉዳይ መስሪያ ቤትም ኃላፊው ለአንድሪው ሚቼል እንደዚሁም በእንግሊዝ ለሚገኙት የጅቡቲ አምባሳደር በውጭ ጉዳይ መስሪያ ቤት በኩል ተቃውሟቸውንም ገልጸዋል። ቻይና በዩንገርስን በቲቤታውያንና በሆንግ ኮንግ ውስጥ የሰባ መብት ጥሰትም እየፈጸመች ነው የሚል የሰላም ትችትም ያቀረቡትም ሰባት የእንግሊዝ የህዝብ እንደራሴዎችም ባለፉት 3 አመታት ውስጥ በቻይና መንግስት በኩል ማዕቀብ የተጣለባቸው መሆኑን ጋዜጣው ዘግቧል። ከዚህም በተጨማሪ በጅቡቲ ውስጥ 2000 የባህር ኃይል ማስፈሯን የጅቡቲን ሆስፒታሎችና ስታዲየሞችን ቻይና መገንባቷም 1.4 ቢሊዮን ዶላርም የሚቆጠር የጅቡቲን እዳን ቤጂንግ መሸከሟን ዘገባው ገልጿል። ዘራሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የሂብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ የደውል ምልክቱን በመጫን የሂብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የሂብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ልትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።